እጭ የዛሬው ጉዞ ደግሞ አላልቃለኝ። የሆነ ቤት ገብቼ ያሳድሩኝ ማለት አለብኝ። እባኮትን ማማ ለአንድ ቀን ማደሪያ ይፈልጉልኝ። አረ ልጄ ችግር የለውም፣ ዛሬን ከኔ ጋር ታድራለህ። ትንሽ ጉንፋን ቢጤ ነገር ይዘኛለች። አመሰግናለሁ ማማ አመሰግናለሁ። በል ናውጣ ልጄ፣ እዚህ ላይ ነው የምታድረው ከኔ ጋር። እንዴ ከእርሶ ጋር? አዎ ከኔ ጋር በላ። አይ አንተ ልጅ አሳሳትከኝ አይደል? በል ዛሬ ሄደን ንስሐ እንገባለን። ናየኔ ልጅ ከጠገቤ ተቀመጭ። አባ ትናንትና ማታ አንድ ኃጢአት ሰርቼ ነበር። ምንድነው የኔ ልጅ ንገሪኝ። አንድ ወጣት ትናንትና ማታ ቤቴ መጣና አሳድሪኝ አለኝ። ከዛም ሰይጣን አሳሳተኝና ሁለት ጊዜ ከሱ ጋር ተኛው። በየኔ ልጅ ወደ ቤትሽ ሂጂ፣ ንስሐሽን ተቀብያለሁ፣ ስጠራሽ ትመጫለሽ። እንዴ ማማ፣ አንድ ጊዜ እኮ ነው አብረን የተኛ ነው። ለምንድን ነው ሁለት ጊዜ ያላችሁት? አይ ልጄ፣ ዛሬ ምን ደግማለን ብዬ ነዋ።